እንደው እየቀጠልን سنሄድ ያው ጊዜ ስለሚገድበን ብዙ ማለት ባንችልም እንደው ካነሳ ነገር አሁን ኢትዮጵያ መተሽማ የተሽዋል በወላጅነት እንግዲህ በአሜሪካን ሀገርም ኖረሻል በኢትዮጵያም አይተሽዋልና ብዙ ፈተናዎች አሉም ይያልሽ ያነሳሽልኝ ነበር ወላጅነት እየከበደ የመጣበት ዘመን ነው ብለሽኛልና እንደው እንደታዘብሽው የወላጆች ፈተናዎች በዚህ ዘመን እንደ ቤተሰብ ልጆችን ከማሳደግ አንጻር ያሉ ችግሮች ያው ከቦታ ቦታም ሊለያዩ ይችላሉ ሊማ አሁን ይሄ ደግሞ ግሎባላይዜሽን አንድም ያደረገው እንደመሆኑ ስታነሽም ስለነበረ ተቀራራቢነትም ሊኖረው ይችላል ግን አንቺ እንደታዘብሽው ምን ምን ፈተናዎች አሉ ወላጆችን አሁን በጣም ልጅን ለማሳደግ ዋና ፈተናዎች የሆኑ ነገሮች ምንድናቸው ከነዛ አንጻር ወላጆች በጥንቃቄ እንዴት ይሄዱ ሚለው ላይ እስቲ ደግሞ ጥቂት ነገር ጨምሪልኝ በጣም ጥሩ ቅድመም ባነሳሁት ላይ አንድ ቀን እንደዚ ፍቅር ብለን በመነለበት ሰዓት እንደም አንሳት አለብኝ እንም ይሰማ ሰው አይለፈው በየምለው በልቤ ብዙም ጊዜ በወላጆች መካከል በእኛም ዜጋ በሌሎችም ዜጎች ያየኋቸው ጠቃሚ ነገርም ስለሆነ ላንሳውና ወደዚህኛው ሐሳብ መጣሉ አንደኛው ነገር ምንድነው ፍቅር ብለን سنል በጣም እንድንጠነቀቅ መፈልገው ፍቅር ይሄ አንዱን ካንዱ አበላልጦ መውደድ ማስማቀ መስሉናል ልጆች እኛን እግዚአብሔር ጋር ሄዶ መፈወስ ነው መጣበታለው ምንድነው ማድረግ ያለብን የሚለው ነገር ምክንያቱም ከአብርሃም ጀምረ ታይዋለ ከዛ በኋላ በይስሐቅ ታይዋለ በያዕቆብ ህይወት ታይዋለ እኔ ዮሴፍ ኮቱል ግዜ ቆንጂዬና በጣም ብዙ ታሪክ ያወራሁባት ናት ችግር መሆኗን እስከ ቅርብ ግዜ አላወኩም ግን ያደነክሻት ታወኝ ያደነክ በቃ ዮሴፍ አለበሰው የሚያምር ኮት ጆርስና አስተም በቃ አባቱ ይወደዋል ልጅቱም እሷን ቀብቷታ ያልተም እኛም ተምረናል አስተምረናል ግን ገባ ብለ ስታየው ግን በጣም ትልቅ ችግር የፈጠረ ወንድሞቹ ጠሉት ብሎ በአንድ ትንሽ ቁጥር 3 ጊዜ አባቱ አብልጦ እንደሚወደው ባወቁ ጊዜ በቃ ያማረኩት ሲያለብሰው ጠሉት ነው የሚለውና በወንድማማች መካከል ጥል የሚዘራ የማይገባ ፍቅር አለ ወላጆች እንድንጠነቀቅበት የሚገባው በተለይ ከማወዳደር ጋር በወንድምህን ይው እሱ እንዴ ጎበዝ እንደው ታናሽህን ይው ፈጽሞ በዚህ መንገድ ውስጥ የሚሆን እውነተኛ ፍቅር በሁለት ጦርነት እንጂ እውነተኛ ፍቅርን በልጆች መካከል ማሳደግ በጣም በተደጋጋሚ ከወላጆችና ከልጆች ይህንን ነገር ስላየ በዚህ አጋጣሚ ማለት ፈልጋለሁና ስንወድም ልጆቻችንንም አፕሮች ስናደርግ አንድ ነገር እግዚአብሔር ለኔ ያስተማረኝ ብዙ ቅድም እንዳልኩ ሌሎች ዜጎች እንኳን ይሄ ነገር ብለው ያሉትን ልተው ምንድነው በወላጅ በታላቅና በታናሽ መካከል በተለይ ሁልጊዜ ታናሽ ታላቁን ማክበር አለበት ይሄንን አሁን ሄዳችሁ ለልጆቻችሁ ስትሏቸው ትልልቆቹ ልጆች ላይ ስማይል ካላያችሁ ጠይቁኝ ሲየሰቃሉ የታናሽህ ነው ታናሽህ ነው ታናሽ ነው የሚል ጠብን የሚፈጥር ሳናቀው የምንዘራው ጠብ ስላለ ታናሽና ታላቅ በድሜ አራት ከሆኑ በድሜያቸው ቆመው ትንሹ ሁሌ ትልቁን የማክበር ትልቁ ደግሞ ትንሹን ቴክ ኬር የማድረግ ወይም በአማርኛ የመንከባከብ መልካም የማድረግ ኃላፊነት እንዳለባቸው ሁል ጊዜ ከወላጅ መስማት አለባቸው ያ ኦኬ ወንድሜን መንከባከብ አለብኝ ይላል ማክበር አለብኝ ይከበራል ይንከባከባል ባላንስ ያረጋልና እቺ ብቻ ሚስ በመደረጓ ብዙ አድገው መታየት የማይፈልጉ ወንድምናቶች ገጥመውኛል በዚህ ምክንያት በ90 አመታቸው የተገናኙ ወንድማማቾች ገጥመውኛል አባት አንዱን ይወዳል እናት አንዱን ትወዳለች በነበረው ጦርነት እየተነፋፈቁ እየተዋደዱ በዚህ ችግር ይሄ የመጽሐፍ ቅዱስ ላይ የምናውም ታሪክ ነው በተግባርም ስለዚህ ፍቅር ብለን سنል አደራ ምለው ነገር ልጆች ልባችንን ያይምሯችንን ውስጣችንን ያነባሉ እኩል መውደድ አብሮ መውደድ አንዱን ያከብርና አንዱን ድንከባከብ ያረግን በቤተሰብ ውስጥ ኢንቫይሮንመንት እንደውችን እንደ ጥቅም አንድ እንደ ቲፕ እንደሚባለው ማስቀመጥ ፈልጋለሁና ቀስ ብለው ሰዎች ሰምተው ይሄ ትልቅ ለውጥ ዛሬ ሲደረግ የሚያመጣው ባለመደረጉ የሚፈጥረውን ይያየ ነው ስለሆነ ነው ናችን አደረላለሁ ትልቅ ፈውስ የሚፈጥር በቤተሰብ ብቻ ሳይሆን ይሄ የጥላቻና የፉክክር መንፈስ ማህበረሰብን የሚያዋውቅ ዛሬ ምናልባትም ሀገራችን ላለችባቸው ብዙ ቀውሶችም ምክንያት የሚሆን ነው እና ትልቁም ነገር ነው ጌታ ይባርክሽ yes በጣም deep ነው ሲሄድ በጣም እና እሱን በጣም አደራላለሁ ግን
قدم ولد أيه كنت إياك إيه لما لسنا من دنو يالو تشكروج يالو تشالنجوج كالكين تلقو تشالنج هاتي حتن سو بعد قات مكنيات إيه تبلاش مان النتيزة نودة زي مدر من مدعو هلتانيا إكزيابير مولو فقعد ستو نودة زي مدر من مدعو مرجعنا فقعد بنيا عجنا ندوم كورل ستانة بصفوتشن عندان تبرتوتشن سساماكو بيت أميس دنك إنكر مرجعي باني جندونا يكبين كزي بيت أمني تدنكو إكزيابير بسيت آنم كنترول ندم مادرقو تنش دنكت ميادرق نكر نبرندي أو إكزيابير مولو فقعد ستو نودة زي مدر يمدان إيه راسو نيشالة تمرتن دالو أقالو ወደል ጆርጅ ስትመጣ ግን ትልቁ ቻሌንጅ ልጆች ወደዚህ ምድር ሲመጡ ሙሉ ፈቃድ ይዘው ነው የሚመጡት ስለዚህ አካባቢያቸውን የመቆጣጠር እኔ እችላለሁ አይችሉም እኮ ግን እችላለሁ ነው የሚሉት መንገድ ላይ ንጅ ስላቸው አልሄድም ይላሉ ለምደማ ተደስ ይሆናል ጥላው ቆስቴር ያለቀሰ ነው የሚመጣው ግን ተነስ ብለስ ተከራከር አልሄድም ይሄንን አድርግ አላረግ ብላ ባለፈው አንድ ወላጅ ያለኝ ነበር እኔ ኩም ይገርመኝ አለኝ እናቱ ምን የመሰለ ፓንኬክ ኦሬንጅ ጁስ ስትሰጠው እያለ አልበላ ብሏ ስትጨነቅ ከጥቂት ደቂቃ በኋላ ሄዶ ግን የድመት ምግብ ቁጭ ብሎ ይበላል ምንድን ነው ግን የልጆች ችግር እናቱ ለምንድን ነው እንደሚያስጨንቃት አለ ለዚህ መልስ የለኝም እንዴ